ሰላም ሰላም፣ የሳምሪ ሾው ቤተሰቦች እንደምን ዋላችሁልኝ? እኔ በጣም ደህና ነኝ። እንዴት ናችሁ? ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሌሎቻችሁ ደግሞ ሼር፣ ላይክ፣ ኮመንታችሁ እንዳይለየኝ እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁበት ስለ ኮሮና ክትባት ነው። በነገራችን ላይ ዛሬ ተከትቤ ነው የመጣሁት። ክትባቱን ወስጃለሁ፣ የመጀመሪያውን ዙር ማለት ነው። ግን ፊሊንጉን ልነግራችሁ አልችልም። በጣም ነው የሚያመው እግር። በጣም ምንን እንደሚያመኝ ራሱ ለይቼ ማወቅ አልቻልኩም። እጄን ያው እዚህ ጋር ነው የተወጋሁት፣ ላሳያችሁ። ግን ክትባቱን ውሰዱት፣ ለክፉም ለደጉም። እባካችሁም በየአረብ ሀገር ያላችሁ እህት ወንድሞቼ ችላ ብላችሁ እንዳትተው፣ ይሄንን ቻንስ ተጠቀሙ። ያው ከዚህ በፊት የተወራው ነገር እንዳለ ሆኖ ማለት ነው። ጥሩ አይደለም፣ እንደዚህ ያደርጋል እያሉ ሰዎች ነገሮችን ለማበላሸት ብዙ ነገር እንትን ይላሉ። ያ ነገር እንዳለ ሆኖ ከህዝብ ጋር የመጣውን መቀበል አለብን። በዓለም ደረጃ የመጣ ስለሆነ የዓለም ህዝብ እስከተወጋ ድረስ መወጋት አለብን። ትልቁ ጥቅሙ እና ጉዳቱን ልነግራችሁ ነው። ትልቁ ጥቅሙ የትም ሀገር ለመሄድ ይሄንን ካርድ ከሌላችሁ፣ ይኸውት አሁን እኔ የተወጋሁበት ሆስፒታል የታወቀ ነው። በልቪር የሚባል ማንሱሪ የቤሩት ያላችሁ ካላችሁ ይዩት፣ የተሰጠኝ ማለት ነው። ይሄኛውን አያችሁ? ይሄ ወረቀት የሚያሳየው እዚህ ስዕሎቹ ላይ ያሉትን ምልክቶች እዚህ ስዕሎቹ ላይ ይዩት ያሉትን ምልክቶች፣ ያ ስሜት ካለ ችግር የለውም አሉ። ከዚህ ምልክት ውጪ በጣም ከደከማችሁ፣ መተንፈስ ካቃታችሁ፣ ችግር ካለ ቀጥታ ደውሉ ብለው ስልክ አስቀምጠዋል ማለት ነው። ኦኬ። ስለዚህ ክትባቱን ከተወጋችሁ በኋላ ያው እዚህ ላይ ያለውን ፊሊንግ ነው የምናስበው ማለት ነው። ለምሳሌ የራስ ምታት አለ፣ ትኩሳት አለ። እዚህ ጋር የተወጋንበት እዚህ ጋር በጣም ነው የሚያመው። ከመናገር በፊት እጅ ማንሳት እንኳን ይከብዳል። በጣም ነው የሚያመው። እግር ያማል። አያችሁ፣ የእግር ህመም ስዕሉ ላይ ባለው መሰረት። ከዚህ ውጪ ከሆነ ከክትባቱ በኋላ የምታዩት ፊሊንግ ከዚህ ውጪ ከሆነ አሳውቁን ብለው ስልክ ደግሞ እዚህም ላይ ያለ ማለት ነው። እኔ የተወጋሁት በልቪር ሆስፒታል ነው፣ ማንሶርጌ ነው። ኢትዮጵያኖች እህት ወንድሞች፣ ቤሩት ያላችሁ በመሴጅ ተመዝግባችሁ እዛ ሆስፒታል መወጋት ትችላላችሁ። ጥቅሙ ምንድን ነው? ሌላ ቦታ ስትወጉ ካርድ አይሰጡም። ይኸው እኔ በመጀመሪያ ክትባቴ ካርድ ተዘጋጅቶ ነው እዛ ሆስፒታል ማለት ነው። በዚሁ ካርድ ላይ ነው እየተሞላ የሚሞላልን ማለት ነው። ይሄ ካርድ በቃ እስከ ዘላለሙ የትም ሀገር መሄድ ብፈልግ፣ ኢሮፕ መሄድ ብፈልግ ይሄ ካርድ በጣም ጠቃሚ ነው። የሚገርማችሁ ነገር እዛ ሆስፒታል ያገኟቸው ሰዎች ነበሩ። ሌላ ሆስፒታል ተወግቶ አንዱ አስትሮዜኒካ ሁለቴ ተወግቶ ጨርሶ ካርድ አልተሰጠውም ነበረ። እዚህ ጋር በጣም ማስተዋል አለባችሁ። ካርድ አልተሰጠውም ነበረ። ወደ አሜሪካ ሊሄድ ነው ሰውየው ማለት ነው። አሁን ካርድ አልተሰጠውም። ከስልኩ ላይ ስክሪን ሹት አድርጎ ብቻ ነበረ እንትን ያለው የያዘው፣ በቃ ሁለቴ ተወግቻለሁ ብሎ ኤርፖርት ስደርስ አለ ሲነግረን፣ ኤርፖርት ስደርስ ይሄ ኖ አንቀበልም፣ ድጋሜ ተወግተና ተብሎ ካንስል አደረጉበት በረራው ማለት ነው። እንደዚህ አይነት ካርድ ግዴታ ያስፈልጋችኋል፣ እመኑኝ። ኦኬ። ስለዚህ እዚህ ሆስፒታል ሄዳችሁ ተወጉ። ራሱ ሆስፒታሉ ካርዱም ሬዲ አድርጎ በስማችሁ በሁሉ ነገራችሁ፣ ፓስፖርት ካላችሁ፣ መኖሪያ ፈቃድ ካላችሁ፣ ይቃማ ካላችሁ፣ ማንኛውም ነገር ካላችሁ ሄዳችሁ መወጋት ትችላላችሁ። በጎግል ውስጥ አለ ሲስተሙ፣ ይሞላና ከዛም በመሴጅ ይመጣላችኋል ማለት ነው። ኦኬ። ያ ሰውዬ ዛሬ ድጋሜ ሶስተኛ ደረጃ ዛሬ ተወጋ። እንዴት ሶስቴ ትወጋለህ? አይጎዳህም ወይ ብዬ ጠየቁት። ይሄ እኮ ሳይድ ኢፌክት ይኖራል እየተባለ ነው እና እንዴት ትወጋለህ ስለው የመጣ ይምጣ በቃ። እንደውም አለ አሜሪካ ድጋሜ እስከ አራተኛ ዙር እያዘጋጀች ነው መድኃኒቱን። አራተኛ ዙር ራሱ ሳንወጋ አንቀርም። ስለዚህ እኔ የግድ ይሄ ካርድ ስላለ ስለምፈልግ ለዚህ ካርድ ስል አሁን ሶስተኛ ጊዜ መወጋቴ ነው አለ። ዛሬ ካርዱን ወሰደ። አሁን ወደ አሜሪካ ይሄዳል ማለት ነው። ይሄ ማለት የትም ሀገር ስትሄዱ የትም ሀገር ለወደፊቱ ራሱ ማለት ነው፣ የአሁኑን እንዳታስቡ፣ ለወደፊቱ ራሱ የትም ሀገር የትም ኢሮፕ እንኳን ቻንሱ ገጥማችሁ በትዳርም በዲቪም በምንም ቢደርሳችሁ እቺ ካርድ ከሌለች አትሄዷትም፣ እመኑኝ፣ ጉዟችሁ ይሰናከላል። ስለዚህ
እባካችሁን ኢትዮጵያኖች ተወጉ። እኔ መመክራችሁ ይሄን ነው። ብዙ ነገር በትንሽ ነገር ብዙ ነገር ማጣት ስላለ ማለት ነው። ለዛ ነው ተወጉ። ቢያመንም ችግር የለውም። አሁን ፊሊንጉ በጣም ከባድ ነው። እኔ በጣም አሞኛል። ፓናዶን እየወሰድኩ ነው። ይሄ እጄን ልነግራችሁ አልችልም። ራስ ምታት፣ ትኩሳቱ፣ ምኑ ግን ይሁን ምንም ማድረግ አንችልም። ፈርተን አንችልማ። ያመጣውን መቀበል ነው። ስለዚህ እኔ የተወጋሁት ሆስፒታል ሄዳችሁ ተወጉ። በልቪው በሙስታሻ ላንብብላችሁ ስሙ ራሱ ኦኬ። በልቪር በልቪር በልማሰሩዬ ነው የሚገኘው ሆስፒታሉ። በጣም ትልቅ ሆስፒታል ነው። ያን ነው በጣም ውድ ነው። በኖርማሉ ሰዓት ራሱ ሆስፒታሉ ውድ ነው፣ ግን የኮሮና ነፃ ስለሆነ እዛ ሄዳችሁ መወጋት ትችላላችሁ። ለካርዱ ስትሉ ነው የምላችሁ። ችላ እንዳትሉ። ምንም አይጠቅምም፣ ምን ይሰራል ምናምን እንዳትሉ። ይሄ ካርድ ለወደፊቱ እስከ ህይወታችሁ ፍጻሜ ከሀገር ሀገር ለመሸጋገር አረብ ሀገርም ለመሄድ በመንግስት ደረጃም በኤርፖርት ደረጃም መንገዶቹ ሊዘጋጉ ስለሚችሉ በዚች ካርድ የተነሳ ማለፍ አትችሉም። ያ ነገር እንዳይመጣ እባካችሁን ሁላችሁም በዓለም ያላችሁ ኢትዮጵያኖች ተወቁ፣ ቻንሱን አታሳልፉ። እኔ ይሄንን ነው መመክራችሁ። በቃ ዛሬ አንደኛ ዙር ተወግቼ መጥቻለሁ። እንግዲህ አንዱ ይቀራል። የመጀመሪያው ማርፌ በጣም ይከብዳል ብለዋል። እውነትም ይከብዳል። የመጨረሻው ምንም አይልም አሉ። ሁለተኛ ዙር አያምም እንደ መጀመሪያ ያሉ እውነቷ ነው። እኔ አሁን ድክምክም አድርጎኛል። ሳወራ እራሱ ትንፋሽ እያጠረኝ ነው ማውራው። በእውነት እንደዚህ አልነበርኩም። ሰውነቴ ሁሉ የኔ አይደለም፣ አሞኛል። ግን እግዚአብሔር ይመስገን። እኔ ከምንም በላይ ቪዲዮ ልሰራ የፈለኩት እችን ካርድ እንድትወስዱ ስለፈለኩኝ ነው። እንግዲህ ቪዲዮ በአንድ ክትባት ካርድ ተሰርቶ ተዘጋጅቶ ነው ሙስተሽፋ በልቪው ማንሶርዬ ነው። ፎርም ስትሞሉ ያንን ሆስፒታል መርጣችሁ እዛ ሄዳችሁ ተወጉ። ኦኬ፣ ልላችሁ የምፈልግ ነገር ቢኖር ይሄ ነው፣ ከምንም በላይ ማለት ነው። ችላ እንዳትሉ፣ ጥቅሙ ይሄ ነው። ጉዳቱ እንግዲህ ያው ከቫይረስ ምንም የሚከላከል ነገር ያለው አይመስለኝም። እኔ ክትባት ወስዶ በኮሮና የተያዘ ሰው አለ አውቃለሁ፣ የተያዘ ሰውም አይቻለሁ። ስለዚህ ጥቅሙንና ጉዳቱን ለይተን እንኳን የማናውቅበት ሰዓት ላይ ስለሆን ለማንኛውም ተወቅተን፣ ጥቅሟ ግን እቺ ናት። በቃ ከአረብ ሀገር ተጠቃላችሁ ገብታችሁ ድጋሜ አረብ ሀገር ልሂድ ብትይ ኢትዮጵያ ላይ ተወቅተሽ ያንን ካርድ ይዘሽ ካለሽ የትም ሀገር አታልፊም። ስለዚህ ቻንሱ ደግሞ በአረብ ሀገርም በኢሮፕም ቻንሱ ስላለን ትልቅ ሆስፒታል እየሄዳችሁ እየተወጋችሁ እቺን ካርድ ለመያዝ ሞክሩ። በተረፈ ይሄኛው ይሄ ማለት እንግዲህ ስዕሉ ላይ ያለው ይሄንንም ዛሬ ነው የሰጡኝ። ይሄንን ከዚህ ጋር አራት ስምንት አይነት ምልክቶች ነው የሚታዩት። ከስምንቱ ለየት ያለ ምልክት ከታየሽ አሉኝ፣ በዚህ ስልክ ቁጥር ስልክ ከታች ተጽፏል፣ በዚህ ስልክ ቁጥር ትደውሉልናላችሁ ብሎ ተሰጥቷል። እንግዲህ ይሄን ያህል ነው። በጣም ደስ ይላል ይሄ ማለት ነው። ኦኬ፣ ይሄ ማለት እንግዲህ የራስ ምታት ሄዴክ፣ ራስ ምታት አለው፣ ትኩሳት አለ፣ የእግር ህመም አለ፣ ጉልበት በጣም ያማል፣ እንደ ጉንፋን ነገር ሊታይ ይችላል። እንደ ምረሻህ ማለት ነው፣ እንደ ጉንፋን ሰውነታችሁን በሙሉ ስብርብር አድርጎ አቅም ሊያሳጣ ይችላል። ምንድን ነው አንደኛው ደግሞ ክትባቱን የተወጋንበት ትከሻችን በጣም ያማል። ይሄኛው የመርፌ ቦታው ማለት ነው። እኔ አሁን እጄ ማንሳት አልቻልኩም፣ በጣም ነው የሚያመው፣ ያማል። ሁለተኛ ነገር እዝላይማችሁን ይሄኛውን ሰውነታችሁን ልክ ኮሮና እንዳለበት ሰው ሊያማችሁ ይችላል ይላል። ከዚህ ምልክት ውጪ ሌላ ስሜት ካለ ደውሉ ቀጥታ ስለሚሉ እዚህ ሆስፒታል ሄዳችሁ ተወጉ። ቤሩት ያላችሁ እህት ወንድሞቼ ይሄ መልእክት ለእናንተ ነው። ሁለተኛ ነገር ደግሞ ሌሎቻችሁ ኢትዮጵያኖች ተወጉ። እንግዲህ ከሀገር ሀገር መሄዳችን አይቀርም። ስደተኛ መቼም በቃኝ ብሎ ያረፈበት ቀን ስለሌለ ሁሌም እንደተሰደደ ስለሆነ አንድ ዓመት ኢትዮጵያ ብታርፉ በሁለተኛ ዓመት መሰደድ ስለማይቀር እቺን ነገር ካልያዛችሁ እንግዲህ ንቅንቅ ማለት የለም። ስለዚህ ተወጉላችኋለሁ። በተረፈ ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ሼር ላይክ አርጉ። ለቻናሌ አዲስ የሆናችሁ ሰብስክራይብ አርጉ። ሰላም ዋሉ እላለሁ። ቻው።